سلام سلام كمير لكم دحندو سلام دو زي ملختي كحلفو زدلخون هزو وجرات من اسي وجرات نيو بزح على فسي مسفن هزو وجرات قطيطو كم زبار رزفلت خوينو لو مين حسع عسر تغلطة او كتم عد قايح مس جيتاچو ردا عاتيون هزو وجرات نمتلال عاتيون لما وجرتاي كي تقبولو زي قطعفي ليبا مدر وجرات رقيسو زي فلت دحر 30 عامتات ك 4 كيلو مستبارره نهز وجرات نعتل عال تواقع ام حراي مسكا اورومو مسكا منتان كبل حزي جيتاچو ردا اختيلو عاتيلومو منعسي وجرات حزبي وجرات كيتقبلو سرعات زين اخا بوز حدغاتات يغير لها سلازي منعسي وجرات كيتقبلو حزون مصيوم كم تان ايلم ادم فتح كبوكم انت هنا نوغ تدالو ام حراي مسككم اكله مسككم الناولو نعاهم نمشمق تزي خوينو من مفتحيهم سلازي حزب وجرات كم تحيز خيا زلخا قلسي او غن فنقلب مخان قالسخا قصل حوحات نحل وديقه عرسه محدرها كملس الخايو بقنت حقك تمحدرها انت زيله اسك حد حتك حتكم وجرتوت سيوم مسفن ود عدموسني ود قيمات مسفن مخانن فلطينا او 30 عمت مدر وجرات رقيصو فلط اذا حتايو فلطدو نمنتا حزمطيو قدم 30 عمتا تابينيرو نا تشاينا امباسادر وچ گوداي منستر خوينن تسرح عدموسنا مريت وجرات رقيصو فلط اي فلطن اذا ليبا قطافي حساوي بادمن ايرترا توسينا نحلوت ني اثيوبيا توسينا زبله اسك حزي يقرتا زي حاتته حزي لو ما عندي اتعفه تلتلا خوضو خشع زمل خشعم ጌታቸው ረዳ ሒዙ ናው ምድር ወጀራት መጽኢሎም ኸይተርግጹዎም ብስሩ ዚኦም ባንዳ ደቅ ባንዳ ምድር ወጀራት አይረግጹን ወየንት ወጀራታት ጀጋንዮም ወየንት ወጀራታት በአድ አስራ ተስፋይ አድ ብራሃ ሕሉፍ አዲ ከላል ረውሶ አዲ ተታመነው ሐጎስ ሐርበኛ ኾይኖም ንጣሊያን እግሮም እስተቆረጹ ባንዳ አይረግጹይ ባንዳ አይረግጹይ አባርዎም አባርዎም ሲይፈስ ምድር ወጀራት አይረግጺ አባርዎ ታየለው ሐዚ በለስ ወጀራት ከጠፈ አበይነይሩ ወጀራት ሕተ ከልዕል አበይነይሩ 29 ዓመት ህዝብ ወጀራት ሕተ ወረዳነት ይመለሰልይ ካብ ዘበነ ሐጼ ኃይለ ሥላሴ ጀሚሩ ወረዳ ዝነበረ ኸባቢ ይመለስ ክብል ከሎ አበይነይሮም ዞም ለይዋው ቀጠፍቲ ሐዚ ርእሶም ተቀጥቂጦም ካብ ኦሮሞ ምስተባረሩ ትግራዋይ ንምምሳል ወጀረታይ ንምምሳል መሬት ወደር መሬት ወጀራት ክረግጽው ለሁን ስለዚ ህዝብ ወጀራት ትልዓል እዞም ጎድፋት እዞም ረሳሓት እዞም ባንዳ ደቅ ባንዳ መሬት ኸውን ክረግጽው ይብሎምን እዚ ምርኻስ እዩ መሬትና ኸርክስው ይብሎምን 30 ዓመት መሬት ወጀራት ረግጽም ዘይፈልጥ ሐሰውቲ ሐዝና አኻ ከምስሉ መሬት ወጀራት ክረግጽው ይብሎምን አው ዛሬ ሲዩም መስፍንና ጌታቸው ረዳ የወጀራት ህዝብን ለመሸምገል በወጀራት መሬት በጥዋቱ ታጅበው በቪ8 በልዩ ኃይል እስኪ ኡነት ህዝቡን የምታምኑት ከሆነ ሳትታጀቡ ሂዱ ኡነት ህዝቡን እናንተ የሚወዳችሁ ከሆነ እናንተ እንደምንሉት አንድ ነን የትግራይ ህዝብና ህወሓት አንድ ነው እንደምትሉት ኡነት ከሆነ እስኪ ሳትታጀቡ ሂዱ ዛሬ እኮ ልዩ ኃይል አንድ ክፍለ ጦር ያክላል ወጀራት የገባው ሲዩም መስፍንና ትልትላው ጌታቸው ረዳ ስለገቡ የወጀራት ህዝብ ግን አይቀበልም እናንተን አይቀበልም እንዴ ብለዋል ታውት ሲዩም መስፍን የዛ አከባቢ ተወላጅ ነው የት ነበርክ 30 አመት አንዴ ቻይና በውድ ሄሊኮፕተሮች ስትዞር አንዴ አሜሪካ ልጆች የት ነው ያሉት መብራቱ ልጅ የት ነው ያለው ሲዩም መስፍን አሁን የወጀራት ወጣት ልታስገድል ና ታገል ወያና ይሁን ና ካማራ ጋር ተዋጋል ትል ነው ዛሬ ወጀራት የተገኘው አንሰማህም ይአልፎበታል ያንተ ልጅ ግን አሜሪካ ነው ያለው ያንተ ልጅ ግን በአለማችን ውድ በተባለ ቤት ነው የሚኖረው ዛሬ ጠዋት ላይ ግን ይሄው መረጃ ደርሶኛል አድቀይሃለ አንተና ቱልቱላው ለሆዱ የሚኖረው ያአድዎ አሽከሩ ሻንጣ ተሸካሚው እንቁላል ቀቃዩ ጌታቸው ረዳ ሆነ ዛሬ ወጀራት ገብታል የወጀራት ህዝብ እንዳትቀበሉት እነዚህ ለይቦች ቀጣፊዎች ባንዳ የባንዳ ልጆች አዎ ሲዩም መስፍን ወጀራት ልጅ ነው በ30 አመት ግን ወጀራት ምድር ረግጦ ያቀም ዛሬ በቀሮና ፋኖ ተቀጥቅጦ እንደባብ ሲባረር እንደገና sultaan ወደ 4 ኪሎ ሊመለስና የትግራይ ህዝብ ወደ እሳት ለማስገባት ኑ ተነሱ ይያለ ነው እንዳትቀበሉ ልክ እንደባለፈው አዋርዳችሁ እንደላካችሁት አዋርዳችሁት ለአኩት
ሌባ ቀጣፊ ይበሉት ለምንድን ነው ባድመ ለኤርትራ ተወስና ያለች ለኛ ተወስናለች ብለ ይዋሽህን በሉት የጀግኖች ሀገር ወጀራት የከላል ረውሶ የአሶረ ተስፋይ የታመነው ሀጎስ ባይዘወይ በዚህ ኢትዮጵያውያን አንድ ታመነው ሀጎስ የሚባሉ ጀግና የወጀራት ተወላጅ ሀገራችን ኢትዮጵያ በጣሊያን ተወራ በነበረችበት ጊዜ እምቢ ጀናል ሰጥን ብለው ሲዋጉ በመጨረሻ ላይ ጣሊያን ታቦት አድርጎ አስለምኖ ካስገባቸው በኋላ አስመራ በመውሰድ እግራቸው የቆረጣቸው ጀግና ነበሩ። እንግዲህ እኚህ ወጀራት ማለት የአርበኛ አግረች ሀገር የጀግኖች ሀገር ነች። እነዚህ ባንዳ የባንዳ ልጆች ዛሬ ሲዩም መስፍና ጌታቸው ረዳ ወጀራት ሂደው የወጀራት ህዝብ ወይ ተነስ ና አማራ መጣ ኦሮሞ መጣ ሊበላህ ነው እያሉ ይዋሽት ነው። ስለዚህ የወጀራት ህዝብ ልክ እንደባለፈው ውሻ አስመስለ አቃለ ሰድበ ቅሌታም ብለ የላከው ዛሬም አባረው ወጀራታ እንዳትቀበል ፈንቅልም እየሰራበት ይገኛል። ይው እዛው ያለው መረጃ በሙሉ ይደርሰናል ማታ ቪዲዮውን ለቀዋለን። ምን እንደተባሉ ምን እንደሰሩ እነዚህ ቀጣፊዎች ሌቦች አላረፉም። ስለዚህ ወጀራት ላይ ያላችሁ የፈንቅል አባላት አካባቢ በሙሉ እውነታውን ተናገሩ። የት ነበርክ ሲዩም መስፍን 30 አመት የመረጡ የወጀራት መረጥ ረግጠህ ታቃለህ ወይ? እኛ የመልካም አስተዳደር ጥያቄ سنጠይቅ እኛ የወረዳ ጥያቄ سنጠይቅ እኛ የማንነት ጥያቄ سنጠይቅ እኛ የመሰረተ ልማት ጥያቄ سنጠይቅ እኛ በለሳችን ጠፋ سنል የት ነበርክ ብላችሁ እስከጠይቁት አሁን ለምን መጣ ከ30 አመት በኋላ ምን እግር ጣለህ እስኪ በሉት መልሱ ምንድነው የሚለው በጣም ያሳፍራል። ያው ወጀራት ጀግነት ናችሁ ልክ እንደባለፈው አንዋጋም እኛ ጠላት የለንም ጠላታቻችን እናንተ ናችሁ 30 አመት ሙሉ የተጫወታችሁብን እናንተ ናችሁ ወጀራት እንዲጠፋ በለሳችን እንዲጠፋ ከብቶቻችን እንዲጠፉ ግመሎቻችን እንዲጠፉ ወጣቶቻችን ወደ ሳውዲና ወደ የመን እንዲሰደዱ ምክንያት የሆናችሁ እናንተ ናችሁ በሏቸው። ምን ሰሩ በ30 አመት ለወጀራት? የወጀራት ጥያቄኮ 30 አመት አደረገ የተነሳው የወረዳ ጥያቄ ከዘመነ ኃይለ ሥላሴ ዘመነ መንግስት ጀምሮ ወረዳ ባህር ጸባ የነበረው ለምንድነው እናንተ አድ ጉደም 48 ኪሎ ሜትር የወሰዳችሁ እስኪ በሏቸው። ዛሬስ ለምን መጣችሁ? ጌታቸው ረዳ ዛሬ ለምን ጌታቸው መሬት ገባ እስኪ በሉት የት ነበረ? ስለዚህ ልክ እንደባለፈው አዋርዳችሁ ላኳቸው እንዳትቀበሏቸው እንደማትቀበሏቸውም ባለ ሙሉ እምነት ነኝ። አመሰግናለሁ። ፈንቅል ያሸንፋል፣ የወጀራት ህዝብ ያሸንፋል፣ የትግራይ ህዝብ ያሸንፋል፣ በአጠቃላይ ህወሓት ይወድቃል። ስለዚህ ወጀራቶች ዛሬም እንደተናንቱ አባረዋቸው። እነዚህ አታላዮች ሌቦች የራሳቸው ልጆች አሜሪካና አውሮፓ ያስተማሩ በቪኤት በጦር ታጅበው የመጡ ዛሬም እንደተናንቱ አታልለው ቦምብ ሊያስረግጡ እየተዘጋጁ ስለሆነ አናቋቸው በሏቸው። ወጀራታ አየሁምናይና ወጀራት አድጀጋኑ ወዲየለሁም።